ተማሪዎች እንዴት ናችሁ? አሁንም እንግዲህ የአብሶሉት ቫልዩ ትምህርታችንን እንቀጥላለን። ባለፉት ቪዲዮዎች እንደተማርነው አብሶሉት ቫልዩ ስንባል ለምሳሌ የኔጌቲቭ አንድ አብሶሉት ቫልዩ ስንባል ያው አብሶሉት ቫልዩ በእነዚህ ሁለት መሰላሎች ነው የምትጻፈው። የኔጌቲቭ አንድ አብሶሉት ቫልዩ ስንል ምን ማለታችን ነው? ኔጌቲቭ አንድ እቺኛዋ ቁጥር ማለት ነው ከዜሮ ምን ያህል ትርቃለች እንደማለት ነው። ከዜሮ እስከ ኔጌቲቭ አንድ ያለው ርቀት ያው አንድ እርምጃ ስለሆነ አንድ ነው አይደለ? ስለዚህ የኔጌቲቭ አንድ አብሶሉት ቫልዩ አንድ ነው። ምክንያቱም ኔጌቲቭ አንድ ከዜሮ አንድ ነው የምትረቀው። በተመሳሳይ ሁኔታ ደግሞ የፖዘቲቭ አንድ አብሶሉት ቫልዩ ምንድን ነው ስንባል አሁንም አንድ ነው የምንለው። ምክንያቱም አንድ ቁጥርም ፖዘቲቭ አንድ ማለቴ ነው ከዜሮ አንድ ነው የምትርቀው። ስለዚህ ማንኛውም ቁጥር ከአብሶሉት ቫልዩ የማንኛውም ቁጥር አብሶሉት ቫልዩ ፖዘቲቭ ነው። አያችሁ፣ እቺ ኔጌቲቭ አንድ ናት፣ ኔጌቲቭ ዋን ናት። ነገር ግን አብሶሉት ቫልዩዋ ከፖዘቲቭ አንድ ጋር እኩል ነው። ያው የፖዘቲቭ ቁጥሮችም አብሶሉት ቫልዩ ያው ፖዘቲቭ ነው። ስለዚህ ማንኛውም ቁጥር አብሶሉት ቫልዩ ፖዘቲቭ ነው። ይህንን ሀሳብ ወደ ትልልቅ ቁጥሮችም ልንወስደው እንችላለን። ለምሳሌ ወይም በጣም ትንንሽ ለሆኑ ቁጥሮች በኔጌቲቭ ስለ ኔጌቲቮች ስናወራ 7346 ማለቴ ኔጌቲቭ 7346 ወይም ኔጌቲቭ 7346 የተባለው ቁጥር ቢሰጠንና የዚህን ቁጥር አብሶሉት ቫልዩ አግኙ ብንባል ምን እናደርጋለን? አሁንም የችኛዋ ቁጥር ፖዚቲቭ አድርገን ነው የምናወጣት። አብሶሉት ቫልዩዋ ይሄንን ፖዚቲቭ እንዲሆን ታደርጋለች። ስለዚህ የዚህ ቁጥር አብሶሉት ቫልዩ 7346 ነው። ፖዚቲቭ ሆኖ ነው የሚወጣው ማለት ነው። ስለዚህ ይሄንን ሐሳብ በመከተል የተለያዩ ኢኩዌሽኖችን ወይም እኩልታዎችን ማስላት እንችላለን። ያው ኢኩዌሽን ወይም እኩልታ የምንላቸው ለምሳሌ 2 ሲደመር 2 እኩል ይሆናል 4 ስንል ይሄን እንደዚህ አይነት የሂሳባዊ አረፍተ ነገር ሲሆን ማለት ነው። እቺ እኩል ይሆናል የምትለው ምልክት ያለችባቸው የሂሳባዊ አረፍተ ነገሮች ሲሰጡን የተለያዩ ስሌቶችን መስራት እንችላለን። በተለይ አብሶሉት ቫልዩን በተመለከተ እና ይሄን በዚህ ቪዲዮ አንዳንድ ጥያቄዎችን እንሰራለን። ተማሪዎች የመጀመሪያው ጥያቄ ኤክስ ሲቀነስ 5 ወይም የኤክስ ሲቀነስ 5 አብሶሉት ቫልዩ 10 ነው ይለናል እና የተጠየቅነው ኤክስ ምን እንደሆነች መፈለግ ነው። ይሄ በእንግሊዘኛ ሲነበብ the absolute value of x minus 5 equals 10 ይለናል። ስለዚህ ኤክስን እንድንፈልግ ነው የተጠየቅ ነው እና ሁለት ቁጥሮች ተቀናንሰው ከዛ አብሶሉት ቫልዩ ውስጥ ሲገቡ ዋጋው የሚወጣው ዋጋ ከነዚህ ሁለቱ ቁጥሮች ማህል ያለው ርቀት ነው የሚነግረን። እንግዲህ በፊት እንደተነጋገር ነው ቁጣን የማንኛውም ቁጥር አብሶሉት ቫልዩ ሲገባ ከዜሮ ምን ያህል ይርቃል የሚለውን ጥያቄ ነበር የሚመልስልን። ግን ሁለት ቁጥሮች ተቀናንሰው ከዛ አብሶሉት ቫልዩ ውስጥ ሲገቡ ግን ውጤቱ ከነዚህ ሁለቱ ቁጥሮች ማህል ያለው ርቀት ነው። እንግዲህ ባለፈው ቪዲዮ የተነጋገርንበት ጉዳይ ስለሆነ ትንሽ ልከልሰው። እንግዲህ ኤ እና ቢ ማንኛውንም ቁጥር ወክለው ከሆነ ኤ ሲቀነስ ቢ ወይም ቢ ሲቀነስ ኤ እኩል ናቸው። አንድ ላይ ሁለቱ ዋጋዎች እኩል ናቸው፣ ይሄና ይሄ። እናም ይሄም እነዚህ ተቀናንሰው አብሶሉት ቫልዩ ሲገቡ ምንድን ነው የሚነግሩን? ከሁለቱ ቁጥሮች መሀል ያለውን ርቀት ነው። ከዚህ ቁጥርና ከዚህ ቁጥር ከዚህ መሀል ያለውን ርቀት ነው የሚነግሩን ሲቀናነሱ። ስለዚህ ወደ ጥያቄያችን ስንመጣ ኤክስ ሲቀነስ 5 አብሶሉት ቫልዩ ውስጥ ገብቶ ከዛ ውጤቱ 10 ከሆነ ማለትም የኤክስ ሲቀነስ 5 አብሶሉት ቫልዩ 10 ከሆነ ከኤክስ እና ከ5 መሀል ያለው ርቀት 10 ነው ማለት ነው። ይሄ ማለት እቺ ኤክስ ብትሆንና እቺ 5 ብትሆን ከሁለቱ መሀል ያለው ርቀት 10 ነው ማለት ነው። ከነዚህ መሀል ያለው ርቀት 10 ነው ማለት ነው። እንግዲህ አሁን ኤክስን ከአብሶሉት ቫልዩ እቺ ከዚህ ውስጥ ለማስወጣት ነው ሙከራችን። ስለዚህ አሁን ኤክስ ሲቀነስ 5
10 ልትሆን ትችላለች ወይም ደግሞ x ሲቀነስ 5 ኔጌቲቭ 10 ልትሆን ትችላለች ለምንድን ነው እዚህ ጋር x ሲቀነስ 5 ኔጌቲቭ 10 ብለን የጻፍነው እንግዲህ ማንኛውም ቁጥር አብሶሉት ቫልዩ ሲገባ ፖዚቲቭ ሆኖ ይወጣል አይደለ ፖዚቲቭ ነው የሚሆነው አይደለ ስለዚህ እቺ 10 ፖዚቲቭ የሆነችበት ምክንያት በአብሶሉት ቫልዩ መሰላሎች ምክንያት ሊሆን ይችላል አይደል በአብሶሉት ቫልዩ ምክንያት ነው ፖዚቲቭ የሆነችው ስለዚህ እነዚህ አብሶሉት ቫልዩ ሲነሳ እንደዚህ ማለት ነው አብሶሉት ቫልዩ ሲነሳ ኔጌቲቭ ልትሆን ትችላለች አናውቅ ስለማናውቅ ይቅርታ ስለማናውቅ x ሲቀነስ 5 10ም ይሆናል ብለን መውሰድ አለብን ወይም ደግሞ x ሲቀነስ 5 ደግሞ ኔጌቲቭ 10ም ሊሆን ይችላል ምክንያቱም እቺ የአብሶሉት ቫልዩ መሰላል ውጤቱን ሁሌም ፖዚቲቭ ስለምታደርግ በርግጥ እቺ ፖዚቲቭ የሆነችው 10 ቁጥር በአብሶሉት ቫልዩ ምክንያት ፖዚቲቭ ሆና ነው እንጂ ኔጌቲቭ 10 ነበረች ወይስ በፊትም ፖዚቲቭ 10 ነበረች አናውቅም ለዛም ብለን ነው ሁለቱንም መጻፊ ነው የሚኖርብን አሁን ሁለት ኢኩዌሽን አግኝተናል ስለዚህ የኤክስን ዋጋ በሁለቱም ጊዜ ምን እንደምትሆን ማወቅ ይገባናል ማለት ነው እንግዲህ ኤክስ ያላወቅናት ቁጥር ናት እቺ ያላታወቀች ቁጥር ሲቀነስ 5 10 ነው የምትሰጠን ስለዚህ የሆነ ቁጥር ሲቀነስ 5 10 ከሆነ እቺ ቁጥር ምን መሆን አለባት 15 መሆን አለባት አይደለ ምክንያቱም 15 አይደል 15 ሲቀነስ 5 10 ስለሆነ ያው በኢኩዌሽናችን መሰረትም ምንድነው እናደርገው እቺን በግራም በቀኝም 5ን ብንደምር ኔጌቲቭ 5 ሲደመር 5 0 ይሆናል እና x ለብቻዋ ተቀራለች 10 ደግሞ ሲደመር 5 15 ይሆናል በዚህም መልኩ አለ አይደል ያው በማስላት እንችላለን በኤክስን በግራ በኩል ለብቻው ለማስቀረት ወይም ደግሞ የኤክስን ዋጋ ለማግኘት እዚህ ጋር 5 እንደምራለን እዚህ ጋርም 5 እንደምራለን በቀኝም በግራም አንድ አይነት ቁጥር ነው መደመር ምን እንችለው እንደምታውቁት ስለዚህ ኤክስ ለብቻው ተቀርና ኔጌቲቭ 5 ሲደመር 5 ያው 0 ነው ስለዚህ 0 ሲደመር 0 ብለን አንጽፈም x እኩል ይሆናል ኔጌቲቭ 10 ሲደመር 5 ስንት ነው ኔጌቲቭ 5 አይደለ ስለዚህ x ወይ 15 ናት ወይ ኔጌቲቭ 5 ናት ተማሪዎች ስለዚህ በኤክስ ፋንታ እዚች ጋር 15ን ብንተካ 15 ሲቀነስ 5 የዚች አብሶሉት ቫልዩ እኩል ይሆናል 10 ማድረግ እንችላለን አይደል ለምን በኤክስ ፋንታ 15ን ከተተን ይሄ የሚገልጽልን ምንድነው በ15 እና በ5 መሃል ያለው ርቀት 10 እንደሆነ ነው አይደለ በተመሳሳይ ሁኔታ ደግሞ ልክ እዚ የተሰጠን ጥያቄ ላይ በኤክስ ፋንታ ባሰላነው መሰረት ኔጌቲቭ 5ን ብንተካ ኔጌቲቭ 5 ሲቀነስ 5 እኩል ይሆናል 10 ያው አብሶሉት ቫልዩ ማለት ነው ይቅርታ የ15 ሲቀነስ 5 አብሶሉት ቫልዩ እኩል ይሆናል 10 የኔጌቲቭ 5 ሲቀነስ 5 አብሶሉት ቫልዩ እኩል ይሆናል 10 እና ስለዚህ ያው ብናሰላውም እኩል ነው ምክንያቱም 15 ሲቀነስ 5 10 ነው ያ 10 አብሶሉት ቫልዩ ደግሞ 10 ነው ኔጌቲቭ 5 ሲቀነስ 5 ኔጌቲቭ 10 ነው ከዛ ያው አብሶሉት ቫልዩ ውስጥ ስላለ ኔጌቲቭ 10 ፖዚቲቭ ሆኖ መውጣት ይኖርበታል እና ከዚህ የምናየው ምንድነው ከ15 እና 5 መሃል ያለው ርቀት እና ከኔጌቲቭ 5 እና ከ5 መሃል ያለው ርቀት በሁለቱም ጊዜ 10 ነው ማለት ነው እንግዲህ ብዙ እንዳይወሳሰብባችሁ የሚቀጥለውን ጥያቄ እንስራና ትንሽ ፍንትው ብሎ ይታያችኋል የሚቀጥለው ጥያቄ ደግሞ የx ሲደመር 2 አብሶሉት ቫልዩ እኩል ይሆናል 6 ይለናል ወይም አብሶሉት ቫልዩ ኦፍ x + 2 equals 6 ይለናል እንግዲህ አሁን ቢቀናነሱ ነበር ከሁለቱ መሃል ያለውን ርቀት ምናም ተባብለን ነበር አይደለ ግን እኛ ለማወቅ ስንል ነው እንጂ
ሁሌም ቢሆን ማንኛውም እኩልታ ወይም ማንኛውም አብሶሉት ቫሊዩን ያለበትን ኢኩዌሽን ሲሰጠን በመጀመሪያ ማሰብ ያለብን ምንድን ነው? እቺ አብሶሉት ቫሊዩ ወይ እቺኛዋን ፖዘቲቭ አድርጋ ኔጌቲቭ የሆነችዋን ቁጥር ፖዘቲቭ አድርጋታለች ወይም አላደረገቻትም? በሁለቱም ኬዝ የሚሆነውን በሁለቱም ጊዜ የሚሆነውን ማሳየት ይኖርብናል። ስለዚህ ኤክስ ሲደመር ሁለት ወይ ስድስት ነው፣ አለበለዚያም ደግሞ ኤክስ ሲደመር ሁለት ኔጌቲቭ ስድስት ነው። ለምንድን ነው እችኛዋን ኔጌቲቭ አድርገን መሞከር ያለብን? ምናልባት እቺ እዚች ላይ ስድስት ፖዘቲቭ የሆነችበት ምክንያት በአብሶሉት ቫሊዩ ምክንያት ነው። ስለዚህ አብሶሉት ቫሊዩ ቢነሳ ኔጌቲቭ ስድስት ትሆን ነበረ። ስለዚህ በሁለቱም ጊዜ የሚሆነውን ነው ማስላት ያለብን፣ ምክንያቱም አናውቅም ሁለቱም ትክክል ስለሆኑ። ስለዚህ በዚህ ጊዜ ኤክስ ሲደመር ሁለት ስድስት ይለናል። ስለዚህ ከዚህም ከዚህም ምንድን ነው የምናደርገው? ሁለት ነው የምንቀንሰው አይደለ? ስለዚህ እዚች ጋር ኤክስ እኩል ትሆናለች አራት አይደል? በዚህ ጊዜ ደግሞ በዚህም በዚህም ሁለት እንቀንሳለን። ስለዚህ ኤክስ እኩል ይሆናል ኔጌቲቭ ስምንት። ስለዚህ ወይ ኤክስ አራት ናት ወይ ኤክስ ኔጌቲቭ ስምንት ናት። ተማሪዎች ይህንን ጥያቄ እስቲ እዩት። ይሄና ይሄ እኩል ናቸው አይደለም? ምክንያቱም ኤክስ ሲቀነስ ኔጌቲቭ ሁለት ማለት ኤክስ ሲደመር ሁለት እንደማለት አይደለ? እነዚህ ኔጌቲቭ እና ኔጌቲቭ አንድ ላይ ሲሆኑ አንድ ላይ ሲባዙ ፕላስ ይሆናሉ አይደለ? ወይም ፖዚቲቭ ይሆናሉ አይደለ? መደመርን ያሳዩ አይደለ? ስለዚህ ይሄና ይሄ እኩል ናቸው አይደለ? እና ደግሞ ከሁለት ያው ሲቀነስ ስላልን ከሁለት ቁጥሮች መሃል ያለውን ርቀት ለማወቅ ይሄ ሲቀነስ ይሄ አድርገን አብሶሉት ቫልዩ ውስጥ እንከታ አይደለ? ስለዚህ በዚህ ጊዜ ምንድን ነው የሚያሳየን ይሄ ጥያቄ? ከ x እና ከኔጌቲቭ 2 መሃል ያለውን ርቀት ነው። ስለዚህ ያው በተለያየ ሁኔታ ተጻፉ እንጂ አንድ አይነት ሐሳብም ሊገልጹ ይችላሉ። አሁን ደግሞ እስቲ ትንሽ ከበድ ያለ ጥያቄ እንስራ። ተማሪዎች አሁን እንደዚህ አይነት ጥያቄ ተሰጠን። 4x ሲቀነስ 1 የዚህ አብሶሉት ቫልዩ እኩል ይሆናል 19 ወይም አብሶሉት ቫልዩ ኦፍ 4x ማይነስ 1 ኢኳልስ 19 ይለናል። እና x ን ዋጋ እንድንፈልግ ነው የተጠየቀ ነው። እንደ ወትሮ ያው አብሶሉት ቫልዩ አባት ኖር ኖሮ ይሄ እቺ ዋጋ ወይ ፖዚቲቭ ትሆን ነበረ ወይም ደግሞ በአብሶሉት ቫልዩ ምክንያት ነው እንጂ ኔጌቲቭ ትሆን ነበረ። ስለዚህ ሁለቱንም ምርጫዎች መያዝ ይኖርብናል። ስለዚህ አሁን እንደ ማንኛውም ኢኩዌሽን ይሄንን የኤክስን ዋጋ መፈለግ አለብን ማለት ነው። ያው ኤክስን ለብቻዋ ማስቀረት ስላለብን በመጀመሪያ እዚህ ጋር አንድን እንደምር። አንድን ስንደምር ምን እናገኛለን? አራት ቅርታ አራት ኤክስ ይሄ ሲቀነስ አንድ ሲደመራ አንድ አንድ ላይ ስንት ይሆናሉ? 0 ነው የሚሆኑት። ስለዚህ 4x ይቀራል በግራ በኩል። 19 ሲደመር 1 ደግሞ 20 ነው። ከዛ አሁንም xን ለብቻው ለማስቀረት ስንል በ4 እናካፍላለን። ስለዚህ በግራ በኩል በ4 እናካፍላለን። ስለዚህም በቀኝ በኩልም በ4 እናካፍላለን። ስለዚህ በዚህ ጊዜ x ለብቻው ትቀራለች፣ ምክንያቱም 4 ሲካፈል ለአራት አንድ ስለሆነ። ስለዚህ አንድ ጊዜ ኤክስ ደግሞ ራሷ ኤክስ ስለሆነች ኤክስ ለብቻዋ ትቀርና 20 ሲካፈል ለአራት ደግሞ 5። ስለዚህ ኤክስ ወይ 5 ናት ወይም ደግሞ በዚህ በኩል የምናሰላው ዋጋ ናት ማለት ነው። ስለዚህ በዚህ በኩል ደግሞ ምንድነው የምናደርገው? ኤክስን ለብቻዋ ለማስቀረት አሁንም አንድን እንደምራለን። እዚህ ጋር አንድን እንደምራለን። እዚህ ጋር አንድን እንደምራለን። በቀኝም በግራም አንድ አይነት ነገር ነው ማድረግ ያለብን። ስለዚህ በዚህም ጊዜ 4x ይቀራል፣ ምክንያቱም ኔጌቲቭ 1 ሲደመር 1 0 ስለሆነ ያው ሲደመር 0 ብለን መጻፍ አይኖርብንም። ኔጌቲቭ 19 ሲደመር 1 ደግሞ ስንት ይሆናል? ኔጌቲቭ 18። አሁን
በአራት እናካፍላለን ኤክስን ለብቻዋ ለማስቀረት ስለዚህ በአራት ስላካፈልን በቀኝ በኩልም በአራት ማካፈል ይኖርብናል አራት ሲካፈል አራት አንድ ነው አንድ ጊዜ ኤክስ ደግሞ ያው ኤክስ ነው ስለዚህ ኤክስ እኩል ይሆናል ኔጌቲቭ 18 ሲካፈል ለአራት ናው ይሄኛውን ማቃለል እንችላለን አይደለም ምክንያቱም ኒውሜሬተሩ እና ዲኖሚኔተሩ ሁለቱም በሁለት ቁጥር መካፈል ይችላሉ ስለዚህ ከላይም በሁለት ከስርም በሁለት ባካፍል ምን ይሆናል ኔጌቲቭ 18 ሲካፈል ለሁለት ምን ይሆናል ኔጌቲቭ 9 አራት ሲካፈል ለሁለት ደግሞ ሁለት ስለዚህ x ወይ አምስት ነው ወይም ደግሞ x ኔጌቲቭ 9 ሲካፈል ለሁለት ነው ማለት ነው ስለዚህ x ሁለት ምርጫዎች አሉ ጥያቄውን ስንመልስ ሁለቱንም ማሳየት ይኖርብናል